የቢዝነስ ዘገባ ስፖንሰራችን ብራም ባንክ እናመሰግናለን እንደምን ዋላችሁ ተመልካቾች ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየነኝ አሸባሪው የህዋት ቡድን ወረራ ካይዶባቸው በነበሩ የአማራ ክልል ሁሉም ስፍራዎች የሚገኙ ኢንቨስትመንት ፕሮጀክቶች እንዲሁም የኢንዱስትሪ ፓርኮች ሙሉ በሙሉ ስራ ማቆማቸው ተጠቆመ የኢንቨስትመንት ኮሚሽን ምክትል ኮሚሽነር ተመስገን ጥላሁን ሁኔታው በባለሀብቶችና የስራ ድል በተፈጠረላቸው ዜጎች ላይም ተጽዕኖ እንደፈጠረ አስታውቋል አሸባሪ ቡድን መተንቀሳቀሰባቸው የአማራ ክልል አካባቢ ያሉ ኢንቨስትመንት ፕሮጀክቶች ኢንዱስትሪ ፓርኮች እንደ ኮምቦልቻ ያሉ ቦታዎች ያሉት ተዘግተዋል እዛ አካባቢ ያሉ ኢንቨስተሮች ሁኔታውን ከኛ ጋር በቅርበት ሆነው እየተከታተሉ ነው ያሉት ሙሉ በሙሉ የመዝጋት ውሳኔ ላይ አልደረሱም ችግሩ እንዳለፈ ወደ ስራ ተመልሰው አስፈላጊውን ኤክስፖርት አስፈላጊውን የማኑፋክቸሪንግ ስራ ለመቀጠል ዝግጁ ናቸው ነገር ግን ለጊዜውም ቢሆን እነኚህ ኢንቨስተሮች ከስራ ውጪ መሆናቸው በኢኮኖሚው ላይ ዛካይ ቢሰሩ በነበሩ ሰራተኞች ላይ ከፍተኛ የሆነ ተጽዕኖ አሳድሯል በሌሎች የሀገሪቱ ክፍሎች የሚገኙ የውጭ ኢንቨስተሮች ተረጋግተው ስራቸውን እያከናወኑ እንደሚገኝ ነው አቶ ተመስገን የተናገሩት ሪፖርተራችን ወይንሸት ደጀኔ እንደዘገበችው ሀገራችን ከአግዋ ተጠቃሚነቷ መሰረዟን ተከትሎ እክል ለገጠማቸው አምራቾች መንግስት አስፈላጊውን ድጋፍ እንደሚያደርግ ምክትል ኮሚሽነሩ አቶ ተመስገን ጥላሁን አስረድተዋል እንደሚታወቀው አግዋ ከ25 በኋላ ላይ ቀጥል ይችላል እንደ ኦፖርቹኒቲ ጊዜያዊ ችሮታ ነው ጊዜያዊ ልዩ መብት ነው ይሄ በሚቆምበት ጊዜ ሊኖር የሚችለው የኢንቨስትመንትና የትሬድ ግንኙነትን ታሳቢ ያደረገ ስትራቴጂ ያዘጋጀን ያለ ነው በዚህም በአግዋ ኦፖርቹኒቲ ተጠቃሚ የሆኑ ኢንቨስተሮችን በቅርበት እያናገርናቸው ነው ያለ ነው ከብዙዎቹ ያገኘ ነው ያለ ነው ያለው ምላሽ ፖዚቲቭ ነው የኢትዮጵያ ካጓ መሰረዝ አይጎዳቸው ማለት አይደለም እኛን እየጎዳን ነው እነሱ ላይ የሚያራሱ የሚያሳድሩ ተጽዕኖ አለ ነገር ግን ከዚህ ለመውጣት በጋራ ሆነን ስትራቴጂዎች እያዘጋጀን እንገኛለን ባጭር ጊዜ ከመንግስት ሊያገኙ የሚችሏቸው ድጋፍ ይኖራሉ በረጅም ጊዜ ደግሞ በህግ ማቀፍ አማራጭ ኦፖርቹኒቲዎችን ከኢንቨስተሮቻችን ጋር ሆነን ኤክስፕሎይት በማድረግ ከዚህ ችግር የምንወጣበትን መንገድ እናዘጋጃለን ብለን እየሰራን እንገኛለን ህገወጥ ድርጅቶች ሲጠቀሙባቸው በነበሩ በካሽ ሬጅስተር ማሽኖች ከ32 ቢሊዮን ብር በላይ ሐሰተኛ ግብይት መፈጸሙ ተረጋገጠ። የገቢዎች ሚኒስቴር ሰሞኑን 63 ህገወጥ ድርጅቶችና ለህገወጥ ዓላማ ሊውሉ የነበሩ 20 የሽያጭ መመዝገቢያ መሳሪያዎች ወይንም የካሽ ሬጅስተር ማሽኖች መያዙን ሰሞኑን ይፋ ማድረጉ ይታወሳል። በሽያጭ መመዝገቢያ ማሽኖቹ 32.5 ቢሊዮን ብር ዋጋ ያላቸው ሐሰተኛ ደረሰኞች ወይንም ሐሰተኛ ግብይቶች እንደተሰራባቸው በማሽኖቹ ላይ በተደረገው ተችሏል በተያዘም ድረሰኝ የማይቆርጡ ድርጅቶች ላይ በተደረገ ክትትል 199 ሰዎች በህግ ቁጥጥር ስር ውለው ተጠያቂ እንዲሆኑ ተደርጓል በታክስ አስተዳደር አዋጅ 98983 ዝባር 28 አንቀጽ 108 ድንጋጌ መሰረት ብር 8.1 ሚሊዮን ብር አስተዳደራዊ ቅጣት እንዲጣልባቸውም ተወስኗል ህብረተሰቡ ሐሰተኛ ድረሰኝ የሚያሰራጩና በግብይት ወቅት አጠራጣሪ ሁኔታ ሲያጋጥመው በአቅራቢያው እንደሚገኝ የታክስ ማዕከልና የጸጥታ አካላት በማሳወቅ ትብብር እንዲያደርግም የገቢዎች ሚኒስቴር ጥሪ አቀረበዋል የጥቁር ገበያ ምንዛሬ የኢትዮጵያን መጣኔ ሀብት የማዳከም ዘመቻ አካል በመሆኑ ህጋዊ ምንዛሬ አማራጮችን ብቻ መጠቀም ይገባል ሲሉ የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኔ ተናግረዋል ፕሬዝዳንቱ በህገወጥ መንገድ የሚመነዘር የውጭ ሀገር ገንዘብ በአመዛኙ ኢትዮጵያን ለማፍረስ ለሚሰሩ ኃይሎች እንደሚውልም ጠቅሰዋል ይህም በሁለት መልኩ ሀገርን ይጎዳል ያሉት አቶ አቤ ሳኑ በአንድ በኩል ጦርነት ከፍተው ሀገር እየወጉ የሚገኙ የውስጥ ጠላቶችን አቅም ለማጎልበት ይውላል በሌላ በኩል ደግሞ ገንዘብ በህገወጥ መንገድ ወደ ውጭ ሀገር እንዲሸሽ በማድረግ የኑሮ ውድነት እንዲባባስ ያደርጋል ሲሉ ተናግረዋል በመሆኑም የውጭ ሀገር ገንዘብን በጥቁር ገበያ መመንዘር ለጥቂት የገንዘብ ጭማሪ ሲባል ሀገርን የሚጎዱ ኃይሎችን መተባበር መሆኑን መገንዘብ ይገባል ነው ያሉት በውጭ ሀገር የሚኖሩ ኢትዮጵያና ትውልደ ኢትዮጵያን ገንዘቡን በህጋዊ መንገድ ብቻ በመመንዘር የኢትዮጵያን ህልውና ለመጠበቅ የበኩላቸው ሚና መወጣት እንዳለባቸው ፕሬዝዳንቱ ጥሪ አቀረቡዋል ወደ ሀገር ውስጥ ከሚላከው የውጭ ሀገር ገንዘብ ውስጥ በህጋዊ መንገድ የሚመነዘረው ከ30% እንደማይበልጥ ከባንኩ የተገኘው መረጃ ያመለክታል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው
የነዳጅ አምራችና ላኪ ሀገራት ድርጅት ኦፔክ ለታዊ የነዳጅ ዘይት አቅርቦቱን ከ400,000 በርሚል በላይ እንደማያሳድግ አስታወቀ። የነዳጅ አቅርቦቱ በከፍተኛ መጠን እንዲጨምር ዓለም አቀፍ ጫና መደረጉን ተከትሎ ለስብሰባ የተቀመጡት የድርጅቱ አባል ሀገራት ጥያቄውን ውድቅ አድርገውታል። ሁኔታው በከፍተኛ መጠን እየጨመረ ያለውን ዓለም አቀፍ የነዳጅ ዋጋ ለማረጋጋትም የነበረውን ተስፋ አጨልሞታል ተብሏል። የኦፔክ አባል ሀገራት ኦሜክሮን የተሰኘው አዲሱ የኮሮና ቫይረስ ስርጭት የዓለም ነዳጅ ዘይት ፍላጎትን ሊቀንሰው ስለሚችል ተጨማሪ አቅርቦት ማድረግ ለኪሳራ እንደሚዳርግ ስጋታቸውን ገልጸዋል። አሜሪካ፣ ቻይናና ህንድን ጨምሮ ከፍተኛ የነዳጅ ዘይት ገዢ ሀገራት በበኩላቸው ከመጠባበቂያ ነዳጅ ክምችታቸው በማውጣትና ለገበያ በማቅረብ ዋጋው እንዲቀንስ እንደሚያደርጉ አስጠንቅቀዋል። ይህንን ተከትሎ መለታዊ የዓለም ነዳጅ ዘይት ዋጋ በ1% መቀነሱን የዘገበው ቲአርቲ ነው። ተመልካቾች ለሰዓቱ የነበሩን የቢዝነስ ዘገባዎች በስተጠናቀዋል። መሰለ መረጃዎች